ለተለያዩ ሶሻል ሚዲያዎቻችን እንደዚሁም ለራሳችን ረን የምናረጋቸው ቢዝነሶቻችን የተለያዩ ሎጎዎችን ምንም አይነት ገንዘብ ሳናወጣ መስራት እንችላለን። ታዲያ በዛሬው ቪዲዮ በጣም አድቫንስድ ሎጎዎችን የምንሰራባቸውን ዌብሳይቶች አንድ ባንድ የማሳያችሁ ይሆናል። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ወደ ቪዲዮ። አንደኛ ሬንደር ፎረስት www.renderforest.com ብለን ሰርች ስናደርግ እነዚህ አይነት ዌብሳይት ይመጣልናል። ዌብሳይት እንደምትመለከቱት ይህን ይመስላል። እዚህ ዌብሳይት ላይ ማንኛውንም ሎጎዎች ዲዛይን ማድረግ እንችላለን። ስለዚህ ላይ ሎጎ የምትለውን ክሊክ በማድረግ ዩቲዩብ የምትለውን ክሊክ እናደርጋታለን። ዘን እዚህ ጋር እንደምትመለከቱት ፖፑላር የሆኑ ሎጎዎችን እዚህ ጋር ያሳየናል። እዚህ ጋር ሰርች ታቡ ላይ ብትፈልጉትን አይነት ሰርች አድርጋችሁ ማግኘት ትችላላችሁ። እንደዚሁም ደግሞ ወርታች እያደረጋችሁ የምትፈልጓቸውን ሎጎዎች መምረጥ ትችላላችሁ ማለት ነው። እዚህ ሰም እንደምትመለከቱት በጣም ብዙ አይነት ካቴጎሪዎች አሉ። የምትፈልጉት የተመቻችሁ መርጣችሁ መውሰድና መጠቀም ትችላላችሁ። ለምሳሌ እዚህ ውስጥ ካሉ ውስጥ እኔ አንዱን መርጬ ላሳያችሁ። ለምሳሌ እዚህ ጋር መጀመሪያ ያለውን ክሊክ እናደርገዋለን። ኤዲት ለማድረግ ላው ላይ አንድ ክሊክ እናደርገዋለን ማለት ነው። ክሊክ እናደርግነው ወደ ሌላኛው ፔጅ ወስደናል። እዚህ ጋር እንደምትመለከቱት እያንዳንዱን ነገር ከስተማይዝ የምናደርግበት ነው ማለት ነው። የሎጎውን ከለሮች መቀየር እንችላለን። እዚህ ጋር እንደምትመለከቱት ሎጎ ላይ ሁለት አይነት ከለሮች አሉ። እያንዳንዱን ከለር መቀየር እንችላለን ማለት ነው። እንደምትፈልጉት አድርጋችሁ እናንተ እንደሚመቻችሁ ከለሮቻችሁን መቀየር ትችላላችሁ ማለት ነው። እንደዚሁም ደግሞ ቴክስቱ አለ። የቴክስቱን ፎንቶች በቀላሉ የምትፈልጉትን የፎንት አይነት በመምረጥ በቀላሉ መቀየር ትችላላችሁ። እዚህ ጋር ከላይ በኩል የምትመለከቱት የተለያዩ ቱሎች አሉ። እነዛ ቱሎች በመጠቀም በቀላሉ ከስተማይዝ ማድረግ ትችላላችሁ። እዚህ ጋር ሌአውቶች አሉ፣ ቴምፕሌቶች አሉ። ሌአውቱ ላይም ክሊክ በማድረግ እንደምትመለከቱት ሌአውቱን መቀየር ትችላላችሁ ማለት ነው። 4 አይነት ሌአውት አለው። እሱንም በቀላሉ መቀየር ትችላላችሁ ማለት ነው። እዚህ ጋር ቴክስቱ ላይም እንደምትመለከቱት ነው። ቴክስቱን ማድረግ ትችላላችሁ። ሲጨርሱ ፕሪቪው የሚለውን ክሊክ በማድረግ መጨረሻ ሪዛልቱ ምን ይመስላል የሚለውን ማየት ትችላላችሁ። ካልጨረሳችሁ ኤዲት ብላችሁ ትመልሱና ኤዲት ታደርጉታላችሁ። ከጨረሳችሁ ግን ዳውንሎድ ብትሆን ክሊክ በማድረግ ሎጎዎቹን ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ከላይ renderforest.com/logo የሚለው ላይ መሆኑ እርግጠኛ ከሆናችሁ በኋላ እዚህ ጋር ስክራች ነው የምንሰራው ማለት ነው። ለምሳሌ እዚህ ጋር የሎጎዎቹን ስም ታስገባላችሁ። ለምሳሌ ፋሽን ቢዚ ብየዋለሁ። ዘን ጀነሬት እንለዋለን ማለት ነው። ጀነሬት ስንለው እዚህ ጋር እንደምትመለከቱት ተጨማሪ ነገሮች ይጠይቃል። ዲስክሪፕሽን አስገቡ ይላል። ዲስክሪፕሽን ማስገባት ትችላላችሁ ስለ ብራንዳችሁ፣ ግን ኔክስት እለዋለሁ ማለት ነው። እዚህ ጋር ኢትስ ታይም ቱ ፒክ ኤ ስታይል ይላል። ስለዚህ ስታይሎች የምንመርጥበት ሰዓት ነው ይላል። ስለዚህ 3 ስታይሎችን መምረጥ ትችላላችሁ ይላል። ስለዚህ 3 ስታይሎችን እንመርጥበታለን ማለት ነው። 3ቱን ስታይል ከመረጥን በኋላ እዚህ ጋር ከታች እንደምትመለከቱት አሁን ኔክስት እንለዋለን ማለት ነው። ኔክስት እንዳልነው ቀጥታ እንደምትመለከቱት ያስገባንለት የብራንድ ስም ተመርኩዞ ሎጎዎችን ጀነሬት አድርጎልናል ማለት ነው። እዚህ ጋር እንደምትመለከቱት በግራ በኩል የተለያዩ ሎጎዎችን ጀነሬት አድርጎልናል። ወርታች እያደረጋችሁ የምትፈልጓቸውን ሎጎ መምረጥ ትችላላችሁ ማለት ነው። የተመቻችሁን ከዚህ እያያችሁ መምረጥ ትችላላችሁ። እንደዚሁም ደግሞ እዚህ ጋር ፕሪቪው ያሳያል። የተለያዩ ዌብሳይቶች ላይ፣ ዶክመንቶች ላይ፣ አፕሊኬሽኖች ላይ ሎጎዎችን ምን ይመስላል የሚለውን ያሳየናል ማለት ነው። ስለዚህ እዚህ ጋር ካሉት ውስጥ ለምሳሌ እኔ አንዱን መርጬ ላሳያችሁ። ለምሳሌ ይሄኛው ፋሽን ቢዚ የሚለውን ይሄንን ከተመቸኝ ላው ላይ ክሊክ አድርጋለሁኝ። እዚህ ጋር እንደምትመለከቱት ከስተማይዝ ማድረግ የምንችልበት ቦታ ነው። እዚህ ጋር ፋይናል ሪዛልቱ ይሄ ቢሆን ብሎ ነው የሚያሳየን። ሎጎዎችን ይሄን ከተመቸን ይሄን ይመስላል ብሎ ነው የሚያሳየን። የተለያዩ ፖስተሮች ላይ፣ መጽሐፎች ላይ ይሄን ይመስላል ነው የሚለን። ከፈለግነው ዳውንሎድ እንለዋለን። አይ ከስተማይዝ ማድረግ ይፈልጋለን ካላችሁ ከስተማይዝ ብቻ አንዴ ክሊክ እናደርጋታለን። እዚህ ጋር አካውንት ከፈቱ ይላል። በፌስቡክ ወይም በጉግል ቀጥታ መክፈት ትችላላችሁ። ስለዚህ እኔ በጉግል አካውንት ይከፍታለሁኝ ማለት ነው። እናንተም በጉግል አካውንታችሁ መክፈት ትችላላችሁ በቀላሉ ማለት ነው። ስለዚህ እዚህ ጋር አካውንቴን እመርጥለታለሁኝ። አካውንቴን መረጥኩለት ቀጥታ ወደ ፔጁ ይመልሰኛል ማለት ነው። ስለዚህ በቀላሉ አካውንቱ ከፍተን ከስተማይዝ ማድረግ እንችላለን ማለት ነው። እያንዳንዱን ነገር ሎጎ ላይ ያለውን ነገር በቀላሉ ከስተማይዝ ማድረግ እንችላለን። እዚህ ታች ያለችውን አንዴ ከስተማይዝ የምትለውን አንዴ ክሊክ እናደርጋታለን ማለት ነው። ከስተማይዝ የሚለውን አንዴ ክሊክ ስናደርገው እዚህ ጋር እንደምትመለከቱት ከስተማይዝ የምናደርግበት ፔጅ ላይ ይወስደናል። እዚህ ጋር እያንዳንዱን ሎጎ ያሉት ነገሮች እያንዳንዱ ነገር በቀላሉ መቀያየርና አጀስት ማድረግ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ከለሩ ላይ ክሊክ ስታደርጉት ወይም ሎጎ ላይ ክሊክ ስታደርጉት ከለሩን መቀያየር ትችላላችሁ ማለት ነው። እናንተ እንደምትፈልጉት በምትፈልጉት አይነት እስከሚመጣላችሁ ድረስ የምትፈልጉትን የከለር አይነቶች በመምረጥ መቀያየር ትችላላችሁ። እንግዲህ እንደምትመለከቱት ሎጎ ላይ 2 አይነት ከለር ነው ያለው። እሱንም ከጎን ያለችውን ክሊክ በማድረግ እንደዚሁ መቀያየር ትችላላችሁ ማለት ነው። በጣም
አድቫንስድ የሆነ ሎጎ ሜከር ነው ማለት ነው። እንደዚሁም ደግሞ ፋሽን ቢዚ የምትለውን ፎንት ላይ ክሊክ በማድረግ ፎንቶቹን መቀየር ትችላላችሁ ማለት ነው። ከላይ በኩል እንደምትመለከቱት እዚህ ጋር ፎንት የሚል አለ። ፎንቱ ላይ በመሄድ የተለያዩ ፎንቶች አሉ። በጣም ብዙ አይነት ፎንቶች ያሉት እናንተም በምትፈልጉት እየቀያየራችሁ ለስራዎቻችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ያለውን እኔ አንዱ ስመርጥ እንደምትመለከቱት ያው ይቀየራል ማለት ነው። ይሄው እንደዚህ ይቀየራል። ስለዚህ በቀላሉ ፎንቶቹን እዚህ ላይ መቀያየር ትችላላችሁ። እንደዚሁም ደግሞ የተለያዩ ትሎች አሉ። እዚህ ጋር የምትመለከቱት ሌአውት የሚል አለ፣ ባክግራውንድ የሚል አለ። ባክግራውንድ የሚለው ክሊክ ስናደርግ የሎጎዎችን ባክግራውንድ መቀየር እንችላለን ማለት ነው። እንደምትመለከቱት የሎጎዎችን ባክግራውንድ መቀየር እንችላለን። እዚሁ ላይ የትም ሳንሄድ በቀላሉ የሎጎዎችን ባክግራውንድንም እንደዚሁ አጀስት ማድረግ እንችላለን ማለት ነው። እንደዚሁም ደግሞ ሌአውት የሚል አለ። ሌአውት ላይ በመሄድ የተለያዩ የሎጎዎችን አቀማመጥ መቀየር እንችላለን። ሌአውቱን እንደምትመለከቱት በግራ በቀኝ ከላይ ወርታች እያደረገ ይቀያየርልናል። እናንተ በምትፈልጉት ሌአውት መርጣችሁ መጨረስና መጠቀም ትችላላችሁ። የተለያዩ ትሎች አሉት። ስጨርሱ ፕሪቪው የሚለውን አንዴ ክሊክ በማድረግ ሎጎዎቹ ምን ይመስላል የሚያሳየናል። ዘን ዳውንሎድ የሚለውን አንዴ ክሊክ እናደርጋለን። እዚህ ጋር በጣም ብዙ አማራጮች አሉ። የቢቺ የሚለውን ፍሪውን አንዴ ክሊክ አድርገን እናወርደዋለን ማለት ነው። እዚህ ጋር እንደምትመለከቱት ፕሮሰስ እያደረገልን ነው። ሎጎዎችንን ዳውንሎድ ለማድረግ ፕሮሰስ እያደረገልን ይገኛል። እዚህ ጋር ከታች ያለው እስከሚጨርስ አንዴ እንጠብቀዋለን። ልክ ሲጨርስ ዳውንሎድ አድርጎ ይጨርስልናል ማለት ነው። እንደምትመለከቱት ዳውንሎድ አድርጎ ጨርሶልናል። ስንከፍተው ሎጎአችን ይሄንን ይመስላል ማለት ነው። እንደምትመለከቱት ነው። በቀላሉ እዚህ ዌብሳይት በማምጣት የምትፈልጉትን የሎጎ አይነት ጀነሬት አድርጋችሁ መጠቀም ትችላላችሁ ማለት ነው። ሁለተኛው brandcrowd.com ይባላል። brandcrowd.com ብላችሁ ሰርች ስታደርጉ እነዚህ ዌብሳይት ይመጣላችኋል። እንደምትመለከቱት ዌብሳይቱ ይሄንን ይመስላል ኢንተርፌሱ። በቀላሉ ዌብሳይት ላይ በማምጣት እዚች ቦታው ላይ የሎጎአችሁን ስም ታስገባላችሁ ማለት ነው። የሎጎአችሁን ወይ ክሬት ማድረግ የምትፈልጉትን ሎጎ አይነት ታስገባላችሁ። ስለዚህ ለፋሽን ስለሆነ ፋሽን ቢዚ ይለዋለሁ። ፋሽን ቢዚ ካልኩት በኋላ ክሬት ሎጎ ስለው ባስገባውለት ብራንድ ላይ ተመርኩዞ ጀነሬት ለማድረግ ይሞክራል። እዚህ ጋር ኪወርድ አስገባ ይለኛል። ኪወርድ አስገባለሁኝ። የኔ ሪሌትድ ቱ ፋሽን ስለሆነ ከፋሽን ጋር ተያያዘ ነገር ስለሆነ ሪሌትድ ቱ ፋሽን እለዋለሁ ማለት ነው። እናንተም እንደዚሁ ኪወርዳችሁን ታስገባላችሁ ማለት ነው። ኪወርዳችሁን ካስገባችሁ በኋላ ኮንቲኒው ትሉታላችሁ ማለት ነው። ኮንቲኒው ስትሉት ባስገባችሁለት ኪወርድ ላይ ተመርኩዞ የተለያዩ ሎጎዎችን ጀነሬት ያደርግልናል ማለት ነው። ይሄን የምትመለከቱት የተለያዩ ሎጎዎችን ጀነሬት አድርጎልናል እንደምታዩት ነው። በጣም ብዙ አይነት ሎጎዎችን ጀነሬት አድርጎልናል። እናንተ የምትፈልጉትን ፒክ አድርጋችሁ በቀላሉ መጠቀም ትችላላችሁ። በግራ በኩል ፊልተሩ ላይ ከለሮችንም እንደዚህ ሎጎ ስታይሎችንም መቀየር ትችላላችሁ። ለምሳሌ ይህንን ከፈለኩኝ አለው ላይ አንዴ ክሊክ አድርጋለሁ ማለት ነው። እዚህ ጋር የምትመለከቱት የተለያዩ ቫሪዬሽኖች አሉ። ቫሪያታችሁን እናንተ መምረጥ ትችላላችሁ። እኔ አንዱን እመርጣለሁ። ዘን ወደ ፔጅ ይወስደናል። እዚህ ጋር ነው እንግዲህ እያንዳንዱ ነገር ከስተማይዝ ማድረግ የምንችለው ማለት ነው። እዚህ ጋር የፎንቱን ከለሮች መቀየር እንችላለን። እንደዚሁም ደግሞ የሎጎውን ከለሮች፣ ሌአውቶቹን በጣም ብዙ ነገሮች መቀየር እንችላለን ማለት ነው። እንደምትመለከቱት ፎንቶቹን ከለሮቹን መቀየር ትችላላችሁ። እንደዚሁ እንደምትመለከቱት ነው። ከለሮቹን ፒክ በማድረግ በቀላሉ የፎንቶቹን ከለሮች መቀየር ትችላላችሁ። የተለያዩ ኤዲት ማድረጊያ ቱሎች አሉ። ስለዚህ እነሱ በመጠቀም በቀላሉ ፎንቶቹን እንደዚሁም ደግሞ አኒሜሽን ሌአውቶችንም አድ በማድረግ በቀላሉ ሎጎአችሁን መስራት ትችላላችሁ ማለት ነው። እንደዚሁም ደግሞ የስፔሱን የቤትሮች መካከል ያለውን ስፔስ መጨመርም መቀነስም ትችላላችሁ ማለት ነው። ሌአውት የሚለው ላይ በመሄድ ሎጎ የሚለው ላይ በመሄድ የሎጎን ከለሮች መቀየር ትችላላችሁ። ሌአውት ላይ የሚለው ስንሄድ ደግሞ የተለያዩ የሎጎን አቀማመጦች በጣም ብዙ አይነት ሌአውቶች አሉት። እነሱንም በማየት መቀየርና መጠቀም ትችላላችሁ ማለት ነው። በቀላሉ እዚህ ዌብሳይት ላይ በመምጣት በጣም አድቫንስ ሊሆን ዌብሳይት ነው። እንድትጠቀሙበት ሰጀስት አደርጋችኋለሁ። ስጨርሱ እዚህ ጋር ከላይ እንደምትመለከቱት ፐብሊሽ እንለዋለን። እዚህ ጋር ሁለት አይነት አማራጭ አለው። እንግዲህ እንደምትመለከቱት ሁለቱም የክፍያዎች ናቸው። ስለዚህ እኛ በክፍያ ማውረድ አልፈልግም። አንድ ወደ ኋላ እንመልሰውና እዚህ ጋር ከታች በኩል እንደምትመለከቱት በተኗን አንዴ ክሊክ እናደርጋታለን ማለት ነው። እሷን አንዴ ሴቭ ፕሮግረስ የምትለውን ከፕሪቪው ጋር ያለችውን በተን አንዴ ክሊክ ስናደርጋት እዚህ ጋር እንደምትመለከቱት ፕሪቪውን ያሳየናል። ፕሪቪውን ሲያሳየን እንደምትመለከቱት ክሊክ አድርገን
ሴቭ ኢሜጅስ የምትለውን ክሊክ በማድረግ በቀላሉ ሳንከፍል መውሰድና መጠቀም እንችላለን ኢሜጃችንን ማለት ነው። እንደምትመለከቱት ዳውንሎድ አድርጎ ጨርሶልናል። ስለዚህ ስንከፍተው ይሄን ይመስላል ማለት ነው። እንደምትመለከቱት በቀላሉ አምጥተን ክሮፕ አድርገን በቀላሉ መጠቀም እንችላለን ማለት ነው። ሶስተኛ stockimage.ai ብላችሁ ሰርች ታደርጉ እንደዚህ ዌብሳይት ይመጣላችኋል። ይሄ በጣም አድቫንስድ የሆነ የሎጎ ሜከር AI ዌብሳይት ነው። እንደምትመለከቱት በጣም ብዙ ካቴጎሪዎች አሉት። እኛን ሎጎ የሚለው ክሊክ አድርገን እንገባለን። እንደምትመለከቱት ሎጎ የሚለው ክሊክ አድርገን ስንገባ እዚህ ጋር አካውንት ክፈቱ ይለናል። ኮንቲኒው ዊዝ ጎግል ብለን አካውንታችንን እንከፍታለን ማለት ነው። አካውንታችንን ከከፈትን በኋላ ቀጥታ ወደ ፔጁ ይወስደናል ማለት ነው። ወደ ፔጁ ሲወስደን እዚህ ጋር ነው የምትመለከቱት 3 አይነት አማራጮች አሉት። ቹዝ ይላል ፕላናችን። ስለዚህ እኛ ፍሪ የምትለውን አንዴ ክሊክ እናደርግና ሰብስክራይብ $0 የምትለውን አንዴ ክሊክ እናደርጋታለን። በጣም ብዙ ካቴጎሪዎች አሉ። ከእነዚህ ውስጥ የምትፈልጉት መምረጥ ትችላላችሁ። ግን ለአሁኑ ሎጎ ስለሆነ መስራት የምትፈልገው ሎጎ የምትለውን አንዴ ክሊክ እናደርጋታለን ማለት ነው። እንደምትመለከቱት በጣም ብዙ አሉት። ሎጎ የምትለውን አንዴ ከላይ ያለችዋን እሷን አንዴ ክሊክ እናደርጋታለን ማለት ነው። እሷን ክሊክ ካደረግን በኋላ እዚህ ጋር የምትመለከቱት የተለያዩ ሎጎዎች አሉ። እዚህ ጋር ባዶ ቦታው ላይ ጀነሬት እንዲያደርግላችሁ የምትፈልጉትን አይነት የሎጎ አይነት ታስገቡለታላችሁ። ሎጎዋችሁ አንዳንድ ነገር ትጽፉለታላችሁ ማለት ነው። ኤአዩ የምትጽፉለት ነገር ተመርኩዞ ነው ሎጎዋችሁን ጀነሬት የሚያደርግላችሁ። ስለዚህ በደንብ አድርጋችሁ ትገልጹለታላችሁ። ያኔ የምትፈልጉትን አይነት ሎጎ ጀነሬት ያደርግላችኋል ማለት ነው። እዚህ ጋር ይህን አስገብቻለታለሁ ጀነሬት እንለዋለን ማለት ነው። ጀነሬት ስንል እንደምትመለከቱት 4 ሎጎዎችን አንዴ አምጥቶልኛል ማለት ነው። ስለዚህ ከነዚህ 4 ሎጎዎች ውስጥ የምትፈልገውን መርጬ መጠቀም እችላለሁ። ካልተመቻችሁ ደግሞ ደግማችሁ ጀነሬት ማድረግ ትችላላችሁ የምትፈልጉት እስከ ይመጣላችሁ ድረስ ማለት ነው። አንዱ ከመረጣችሁት በኋላ እዚህ ጋር የምትመለከቱት የተለያዩ አላይመንቶችን አጀስት ማድረግ ትችላላችሁ። ሲጨርሱ ዳውንሎድ ብትሆን አንዴ ክሊክ እናደርጋታለን ማለት ነው። እንደምትመለከቱት ዳውንሎድ አድርጎ ጨርሶልናል። ስንከፍተው ይሄንን ይመስላል ማለት ነው። ስለዚህ በቀላሉ ያለምንም ክፍያ ሎጎአችንን እዚህ ላይ በመምጣት AI ጀነሬት ያደርግልናል ማለት ነው። ስለዚህ እዚህ ዌብሳይት ላይ በመምጣት በቀላሉ መጠቀም ትችላላችሁ። አራተኛ አይዲዮግራም AI ብላችሁ ሰርች ታደርጉ ወደዚህ አይነት ዌብሳይት ይመጣላችኋል። እዚህ ዌብሳይት ላይ በመምጣት የምትፈልጉትን ሎጎ ጀነሬት ማድረግ ትችላላችሁ። ስለዚህ ኮንቲኒው ዊዝ ጉግል የሚለውን አንድ ክሊክ እናደርገዋለን። ቀጥታ አካውንት ክፈቱ ይላል። አካውንቱን ከፍተን እዚህ ጋር ቼክ እናደርጋታለን። ኢንቦክስ ቼክ አድርገን ኮንቲኒው እንለዋለን። እዚህ ጋር ዩዘር ኔማችሁን አስገቡ ይላል። ዩዘር ኔማችንን እናስገባለን ማለት ነው። ከዛ ኮምፕሊት ሬጂስተር የምትለበትን አንድ ክሊክ እናደርጋታለን። ቀጥታ ወደ ፔጁ ይወስደናል ማለት ነው። ወደ ፔጁ እንደወሰደን እዚህ ጋር ይሄ ዌብሳይት 4 ሎጎዎችን በቀላሉ ጀነሬት ያደርግልናል። በጣም ብዙ ለምትመለከቱት ሎጎ ብቻ አይደለም የተለያዩ ኢሜጆችንም ጀነሬት ያደርጋል። እኛ ሎጎ ስለሆነ የምንፈልገው ከላይ መተን እዚህ ቦታዋ ላይ ዲስክራይብ እናደርግለታለን ስለ ሎጎዋችን ማለት ነው። ስለዚህ እኔ አንድ ጽሁፍ አስገባለታለሁ። ይሄን ጽሁፍ አስገባውለት ዘን እዚህ ከታች በኩል እንደምትመለከቱት ስታይሎች አሉ። ሲሞር የምትለውን አንዴ ሲኦል የምትለውን ክሊክ በማድረግ በጣም ብዙ ስታይሎች አሉ። እነዚያ ስታይሎች በመምረጥ እንደዚሁም ደግሞ ሬሻዎቹን በመምረጥ በቀላሉ ጀነሬት ማድረግ ትችላላችሁ። ስለዚህ አንድ በአንድ ቢሆን ክሊክ አደርጋለሁ። የተለያዩ ቬሎሲቲ ቪዚቢሊቲዎች አሉት፣ ሞዴሎች አሉት። ጀነሬት የሚለውን ክሊክ እናደርገዋለን። እዚህ ጋር የምትመለከቱት ባስገባንለት ጽሁፍ ተመርኩዞ 4 ኢሜጆችን ወይም ሎጎዎችን ጀነሬት አድርጎልናል ማለት ነው። እንደምትመለከቱት እስከምትፈልጉት እስኪመጣላችሁ ድረስ እየደጋገማችሁ ጽሁፎችን እየቀያየራችሁ መጠቀም ትችላላችሁ። ከፈለጋችሁ ዳውንሎድ ብትሆን ከላይ ያለችውን ክሊክ በማድረግ ዳውንሎድ ማድረግ ትችላላችሁ። ካልተመቻችሁ ደግሞ ከጎን ሪሚክስ የምትላለች ሪሚክስ ብትሆን ክሊክ በማድረግ መቀየር ትችላላችሁ። እንደምትመለከቱት ዳውንሎድ አድርጎ ጨርሶልናል ማለት ነው። ስለዚህ ሪሚክስ ብትሆን ክሊክ በማድረግ እንደገና ስታይሎችን አድ በማድረግ እንደገና ጀነሬት ማድረግ ትችላላችሁ ማለት ነው። እስከምትፈልጉ ድረስ እስከሚመጣላችሁ ድረስ የሎጎዋችሁ አይነት ደጋግማችሁ ጀነሬት ታደርጉታላችሁ ማለት ነው። እንደምትመለከቱት ነው ይሄን ይመስላል። ስለዚህ በቀላሉ ሎጎዋችሁን እዚህ ዌብሳይት ላይ በመምጣት ጀነሬት አድርጋችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ሃይ ኳሊቲ የሆኑ ሎጎዎችን እዚህ ዌብሳይት ላይ መምጣችሁ ማግኘት ትችላላችሁ። እንደዚሁም ከታች እንደምትመለከቱት በአንዱ ሎጎ ስር የተለያዩ ስታይሎችን አድርጎልን 4 ሎጎዎችን ያመጣልን። ስለዚህ እዚህ ዌብሳይት ላይ በመምጣት በቀላሉ ጀነሬት አድርገን መጠቀም እንችላለን። እዚህ ድረስ ስላያችሁኝ በጣም ነው የማመሰግነው።
ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። በቀጣዩ ቪዲዮ እንገናኝ።